አለው። በአፍሪካ የቮሊቦል ክለቦች ሻምፒዮና ላይ ኢትዮጵያን የሚወክሉት በወንዶች መደወላቡ ዩኒቨርሲቲና ወላይታ ድቻ እንዲሁም በሴቶች ወላይታ ሶዶ ዩኒቨርሲቲና ብሔራዊ አልኮልና አረቄ ፋብሪካ ክለቦች ለውድድሩ ብርቱ ፉክክር ብርቱ ዝግጅት ሲያደርጉ እንደነበር በተለይ ለኢቲቪ ተናግሯል። ሁሉም ክለቦች ዛሬ ወደ ስፍራው ያቀናሉ ተብሎም ይጠበቃል። ደረሰ ያለው ተጨማሪ አለው። በቱኒዚያ በሚካሄደው የአፍሪካ ክለቦች ቮሊቦል ሻምፒዮና ኢትዮጵያን በወንዶችና በሴቶች የሚወክሉ አራት ክለቦች መሆናቸውን የኢትዮጵያ ቮሊቦል ፌዴሬሽን አስታውቋል። 2021 የአፍሪካ ክለቦች ሻምፒዮና በቱኒዚያ ሀገር ይካሄዳል። ይህን ውድድር አስመልክቶ በወንዶችም በሴቶችም ኢትዮጵያን ሁለት ክለቦች ይወክሏታል። በወንዶች ወላይታ ዲቻና በመደወላቡ ዩኒቨርሲቲ ሲወክሏት፣ በሴቶች ደግሞ ወላይታ ሶዶ ዩኒቨርሲቲና ብሔራዊ አልኮል ይወክሏሉ። ከሚያዚያ 8 ጀምሮ ለ15 ቀናት በቱኒዚያ በሚካሄደው የወንዶች አፍሪካ ክለቦች ሻምፒዮና ውድድር ወላይታ ዲቻና መደወላቡ ዩኒቨርሲቲ በቂ ዝግጅት ማድረጋቸውን አስታውቀዋል። ሀገራችንም 10 ወር ከስፖርት ርቃ ነው። አሁን በቅርብ ከ4 ወር በኋላ የተመለስ ነው። በዚህ 4 ወር ውስጥ ከፍተኛ ዝግጅት አድርገዋል ክለቦቹ። በአጠቃላይ የ2013 ሊግ ውድድራችን ወደ መጨረሻው አገባደን ነው የምንገኘው። ስለዚህ ክለቦቹ ጥሩ መዘጋጃ ጊዜ አግኝተዋል። ከዛም በኋላ በአጠቃላይ ውድድሩን አስመልክቶ ጥሩ ዝግጅት እያደረጉ ይገኛሉ። ለኢትዮጵያ ጥሩ ነገር ነው፣ እኛ የሰራ ነው። ቢያንስ እዛ ጥሩ ፉክክር እነሱ እንሆናለን ብዬ ነው የምገምተው። ቢያንስ ልምድ መኳያ ከነሱ ውስደን የተሻለ ነገር በኋላ ተመልሰን እንሰራለን ብዬ ነው የምለው። ያው ጥሩ ተፎካካሪ እንሆናለን ብዬ ነው የምገምተው። በአፍሪካ ክለቦች ሻምፒዮና በመሳተፍ ልምድ ያዳበረው ወላይታ ዲቻ ከመቼውም ጊዜ የተሻለ ዝግጅት ማድረጉን አሰልጣኝ አየለ ተናግሯል። ጠንካራ ተፎካካሪ የሆነ የመጣው የመደወላቡ ዩኒቨርሲቲ ቮሊቦል ክለብ በምስራቅ አፍሪካ ኢትዮጵያን በመወከል ያገኘውን ልምድ ተጠቅሞ በውድድሩ ጠንካራ ተፋላሚ ለመሆን መዘጋጀቱንም አሰልጣኝ ተፈራ በላቸው ተናግረዋል። እንግዲህ የሚወራለት በጣም የሚታወቀው ግብጽ ነው እና ኬንያ ናቸው። እነዚህን ደግሞ እኛ ከሩዋንዳም እንደ ኬቪሲ የሚባል ክለብ ጠንካራ ክለቦች አሉ። እኛ አንደኛ ልምድ መውሰድ ብቻ አይደለም፣ ጥሩ ተፎካካሪ ሆነን ለመምጣት በቂ ዝግጅት አድርገናል። ማንም ይምጣ ማንም ለመግጠም ለመወዳደር አቅማችን የቻለውን ለማድረግ ዝግጁ ነው። ከሚያዚያ 11 ጀምሮ ለሁለት ሳምንት በቱኒዚያ በሚካሄዱ የሴቶች ቮሊቦል ክለቦች ሻምፒዮና ብሔራዊ አልኮልና አረቄ ፋብሪካ ወላይታ ሶዶ ዩኒቨርሲቲ የሚሳተፉ ይሆናል። በደሴ ከተማ ሲካሄድ የነበረው የኢትዮጵያ ካራቴ ሻምፒዮና በአማራ ክልል አሸናፊነት ተጠናቀቀ። በማጠቃለያ ሁለት በተደረገ ውድድር በቡድን በወንዶች አማራ ክልል የወርቅ ሜዳሊያ ሲያገኝ፣ ቤኒሻንጉል ጉምዝ የብር ሜዳሊያ ወስዷል። ሀረሪና ድሬዳዋ ደግሞ የነሐስ ሜዳሊያ ባለቤት ሆኗል። አማራ ክልል 9 የወርቅ ሜዳሊያና 5 ዋንጫዎችን በማግኘት የውድድሩ አጠቃላይ አሸናፊ ሆኗል። ድሬዳዋና አዲስ አበባ ከተማ አስተዳደር አንዳንድ ዋንጫን አግኝተዋል። በሻምፒዮናው በሴቶች ብሩክታዊ ታያለው፣ በወንዶች ናትናኤል ሀብታሙ ኮከብ ስፖርተኞች በመባል ሽልማት ተበርክቶላቸዋል። ሩ መሐመድ ኮከብ አሰልጣኝ ሲሆን፣ ቤኒሻንጉል ጉምዝ የጸባይ ዋንጫ ተሸላሚ ሆኗል። መረጃውን ያገኘነው ከኢፌዴሪ ስፖርት ኮሚሽን ፌስቡክ ገጽ ነው። የ2013 የአማራ ክልል ወርልድ ቴኳንዶ ሻምፒዮና በባህር ዳር ከተማ አጠቃላይ አሸናፊነት ተጠናቀቀ። ከመጋቢት 28 ቀን ጀምሮ ሲካሄድ በቆየው በዚህ ውድድር 6 ዞኖች ተሳትፈዋል። 72 ስፖርተኞችም ተካፋይ ነበሩ። ባህር ዳር ከተማ 5 ወርቅ በማግኘት አንደኛ ሆኖ ሲያጠናቀቅ፣ ምስራቅ ጎጃም በሁለተኝነት ውድድሩን ፈጽሟል። አዘጋጁ የአዊ ብሔረሰብ አስተዳደር ደግሞ 3ኛ ሆኗል። በውድድሩ አሸናፊ የሆኑ አትሌቶች አማራ ክልልን ወክለው በሀገር አቀፍ ወርልድ ቴኳንዶ ሻምፒዮና ይሳተፋሉ ተብሏል። መረጃውን ያደረሰን የአዊ ብሔረሰብ አስተዳደር መንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ከውጭ በአውሮፓ ሻምፒየንስ ሊግ ሪያል ማድሪድና ማንቸስተር ሲቲ ግማሽ ፍጻሜ